ሰላም ለእናንተ የሆነ የፕሮግራማችን ተከታታዮች፣ ይህ የመዳን ቀን የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። እንደምን ከርማችኋል? ዛሬ ደግሞ በመካከላችን ዘማሪ ገዛኸኝ ሙሴ በመካከላችን ይገኛል። እንኳን በሰላም ወደዚህ ስፍራ መጣ። የፕሮግራማችን ተከታታዮች፣ ፕሮግራማችንን ከመጀመራችን በፊት ወንድማችን በጸሎት ይከፍትልናል። እሺ፣ እንጸልያለን። እግዚአብሔር ዘላለማዊና ቅዱስ አምላክ ሆይ፣ በብዙ መልካምነትህና ቸርነትህ ወደዚህ ቀን ስላመጣህን እናመሰግናሃለን። አምላካችንና አባታችን እግዚአብሔር ሆይ፣ በፊትህ አለን። አንተን ለማገልገል አንተ በሕይወታችን የሰራኸውን ያደረግከውን ያንተን ታሪክ ያንተን ዝና ያንተን ገድል ልንናገር በፊትህ አለንና በዚህ የምናደርገው ሁሉም ነገር ለአካልህ መታነጽ፣ ለጠላት ድንጋጤና ውድቀት፣ ለአንተ ክብር ይሆን ዘንድ እንለምንሃለን። ሁሉም ለስምህ ክብር ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር እጅግ አድርጎ ይባርክህ። በጣም ደስ ብሎናል ዛሬ በመካከላችን ስለተገኘ። እኔም ይህን እድል ስላገኘው በጣም አመሰግናለሁ። አሜን። እስኪ አሁን ስላለበት ሁኔታ፣ ስለምታገለግልበት ቤተ ክርስቲያን ባጭሩ ብትገልጽልን። እሺ፣ በቅድሚያ ስሜ ገዛኸኝ ሙሴ ይባላል። የባለትዳርና አራት ልጆች አባት ነኝ። ቤተ ክርስቲያኔ መካኒሳ መካነ ኢየሱስ ቤተ ክርስቲያን ነው። ሙሉ ጊዜን ሰጥቼ የማገለግለው ቤተል ኢንተርናሽናል የጸሎት አገልግሎት የሚል በጸሎት ላይ የሚያተኩር ሚኒስትሪ ላይ ነው። ኦኬ፣ እግዚአብሔር የተመሰገነ ይሁን። እስኪ ወደ ኋላ ልመልስህና የልጅነት የህይወት ዘመን ምን ይመስል ነበረ? እንዴት ጌታን እንደተቀበልክ በዛ ውስጥም አብረህ ብትነግረን። አዎ፣ ብዙ የሚያስደንቅ ታሪክ እንዳለኝ አላስብም። እንደምሰማቸው ብዙ ምስክርነቶች ግን እግዚአብሔር በእያንዳንዳችን የሰራው ነገር እንዳለ አምናለሁ። በልጅነቴ እኔ የተወለድኩት በሲዳሞ ክፍለ ሀገር፣ አሁን ሲዳማ ዞን የሚባለው አካባቢ ነው። መልጋኖ በሚባል አካባቢ ነው የተወለድኩት። አንድ ገበሬ ቤተሰብ ነው የተወለድኩት። ነገር ግን አባትና እናቴ በልጅነቴ ነው የተለያዩት እና አንድ ላይ ሲኖሩ አላስታውስም። እና እኔ ከዛ ወጥቼ ከአያቶቼ ጋር ዲላ በሚባል ሀገር ነው ያደግኩት እና አብዛኛውን ትምህርቴንም እስከ ዘጠነኛ ድረስ ዲላ ነው የተማርኩት። እና ከአያቶቼ ጋራ ነው የኖርኩት። ስከተለው የነበረው እምነትም የአያቶቼን እምነት ነው። ያው የኦርቶዶክስ እምነት ተከታይ ሆኜ ነው ያደግኩት እና በተለያዩ ጊዜያት ከሚደረጉ ሃይማኖታዊ በዓላት ውጪ ሌላ ለሃይማኖት ብዙ ግዳል ሳይኖረኝ ቆይቷል እና በዛ መሀል ግን እኔ በዛን በወጣትነት ዘመኔ የዚህ የኮሚኒዝም ፍልስፍና ወደ ሀገራችን መጥቶ ነበርና በኮሚኒዝም ስለ እምነት የነበረኝንም ያንን ከወላጆቼ የወረስኩትን እምነትም የሚያጠፋ ነገር ላይ ገባው እና እግዚአብሔር የለም፣ እግዚአብሔርን የፈጠሩት ጨቋኞች ናቸው፣ ኢምፔሪያሊስቶች ናቸው፣ እግዚአብሔርን እያሳዩ ወይም ደግሞ መጪውን ዓለም የዘላለምን ሕይወት እያሳዩ በዚህ ምድር ሰውን ረግጦ ለመግዛት ነው ይህንን ያደረጉት እና የጨቋኞች የሃይማኖት ነው፣ የጭቁኖችን መርገጫ መሳሪያ ነው። ያው የኮሚኒዝም ፍልስፍና ነው የሚናገረው እና እግዚአብሔር የሚባል ነገር ሰዎች የፈጠሩት ነው፣ የለም፣ ካለ ለምን አይታይም? እንዲህ የሚል በዚህ በወጣቶች እንትን ውስጥ ይሰጡን ነበር እና በልጅነት አእምሮዬ ይህንን ተቀበልኩኝ እና እውነት እግዚአብሔር ካለ ለምን ይደበቃል? ለምን አይታይም ብዬ ማሰብ ጀመርኩ። ወዲያውኑ ከአያቶቼ ጋር ነው ከአያቴ ጋር ነው ያደግኩት ብዬሻለሁ። በአያቶቼ ቤተሰብ ውስጥ አያቴ ቄስ ናቸው፣ ነገር ግን ሰፊ የቡና መሬት አላቸው። በዛን ወቅት ጭሰኞች የሚባሉ አሏቸው እና እሳቸው ቄስ ሆነው በማለዳ ተነስተው ሃይማኖታዊ ስርዓት ይፈጽማሉ፣ የተለያየ ነገር ያደርጋሉ። ግን ደግሞ ሰራተኞች መጥቶ ሲሰሩ፣ እርሻ ሲያርሱ አያሉ። ትክክል ነው፣ እሳቸው ሃይማኖተኛ ናቸው፣ ግን እንዲህ ያደርጋሉ። በእርግጥም በዚህ በልጅ አእምሮዬ ይሄንን አገናዘብኩ። አያቴ እውነተኛ ሃይማኖተኛ ቢሆኑ አይጨቁንም ነበር፣ እንዲህ ያደርጉ ነበር። በእርግጥም እግዚአብሔርን የፈጠሩት ሃይማኖትን የፈጠሩት
ጫቋኞች ናቸው የሚለውን ነገር ተቀበልኩና እግዚአብሔር የለም የሚለውን ነገር ተቀበልኩኝ ዝም ብዬ። ፍልስፍናው ገብቶኝ አይደለም፣ የኮሙኒዝም ፍልስፍና ዳይአሌክቲካል ማቴሪያሊዝም ፍልስፍና ገብቶኝ አይደለም፣ ግን በዛው በትንሽ እንት ላይ እግዚአብሔር የለም ብያልኩኝና እግዚአብሔር የለም ብዬ ስል ምን ነገር ሆነ? የሚገርም ነገር ሆነ። ምንድነው የሆነው? ባዶ ሆንኩኝ። ማለት በቃ ሁሉ ነገር ትርጉም አጣብኝ። እግዚአብሔር የለም የሚለው ነገር እግዚአብሔር የለም እና እግዚአብሔር ከሌለ ከየት መጣው? ለምን እኖራለሁ? ፍጻሜ ምንድነው? ማን ነው ይሄን ውብ አድርጎ የፈጠረው? እኔን እንዲህ አድርጎ የሰራኝ ማን ነው የሚል ጥያቄ ያው የእግዚአብሔር ንግግር ነው። አሁን ነው የሚገባኝ ስነ መለኮት ከተማርኩ በኋላ የስነ መለኮት ሰዎች አጠቃላይ መገለጥ የሚሉት ነገር አላቸው። አጠቃላይ መገለጥ የሚሉት ነገር ምንድነው? እግዚአብሔር ቃሉን ለማያውቁ ሰዎች፣ ስለሱ ባልሰሙም ሰዎች በፍጥረቱ ይናገራል፣ በህሊናቸው ይናገራል የሚል ነው። እና ኋላ ነው ይሄ የሚገባኝ ስነ መለኮት ከተማርኩ በኋላና በተፈጥሮ እግዚአብሔር ይናገረኝ ነበር ድሮ ማለት ነው። እና አሁን ያን ነገር ሁሉ ነው ያጣሁት። እኔ ድሮ ተፈጥሮን በጣም አደንቃለሁ፣ እደሰታለሁ። በጣም ኳክብትን በጀርባ የተኝቼ በልጅነቴ ኳክብትን እመለከታለሁ፣ ቆጥራለሁ፣ በላይ ቢወድቁኝ ሲሄ ሰማይ ቢደፋብኝ ይላለሁ። እና በጣም እደሰት ነበር በልጅነቴ። እና እግዚአብሔር የለም ስል ይሄ ሁሉ ነገር ውስጤ ባዶ ሆነ። እና ተፈጥሮን ተመልክቼ ለመደነቅ ስሞክር፣ በተፈጥሮ ልደሰት እንደ ድሮ ስፈልግ፣ ከየት መጣን እኛ? ማን ነው አስዋበን? ከውበታችን ሚስጥር ጀርባ ያለው ማን ነው የሚል ጥያቄ ውስጥ ይመጣል። ተፈጥሮ ማለት ይሄ በጣም የሚያስገርመኝ ነገር ነው። እና ውስጤ በእንዲህ አይነት ነገር ተሞላ። ከየት መጣሁ የሚለው ጥያቄ በተለይ በጣም እንዴት በአጋጣሚ ይፈጠራል? ዝም ብዬ ነው የምኖረው፣ ዝም ብዬ ነው የምኖረው፣ መጨረሻ የመሞት ነው። ይህ ዓለም ዝም ብሎ እንዴት ይሆናል? እና በተለይ ደግሞ በዚህ ሃይ ስኩል እያለን በባዮሎጂ ትምህርት ስንማር የባዮሎጂ በጣም አስደናቂ ነው። ልባችን እንዴት እንደሚሰራ፣ ሳምባችን እንዴት እንደሚሰራ፣ የሰውነታችን ክፍል እንዴት እንደተገጣጠመ የሚናገረው ነገር ሳይ እውር እድል እንዴት ብላይንድ ቻንስ እንዴት ይህንን ያደርጋል? በቃ ነፍሴ በጣም ጭንቅ ውስጥ ገባው ማለት ነው። እግዚአብሔርን ከህይወቴ ሳትወጣው ባዶ ሆነ ህይወቴ። እና ግን ቢሆንም እግዚአብሔር የለም ብዬ እከራከር ነበር። በዚህ መሀል ከአጎቶቼ በአያቶቼ ቤት ነው የማድገው ብዬሻለሁ። አንዱ አጎቴ ወደ ጌታ ይመጣል። በእድሜ ትንሽ ከፍ ይላል፣ ታላቄ ነው። ምናልባት ወደ 10 ዓመት ልዩነት ይኖረናል። እና ወደ ጌታ ቤት ይመጣል። ክርስቲያን ጴንጤ የሆነ ተባለ። አያቴ በጣም ተቆጡ እና አንድ ቀን ከዘራ ደበደቡት። እና ሲደበድቡት እሱ ምን ይላል? ይቅር ይበሎት፣ ይቅር ይበሎት ይላቸዋል ሲመቱት። እና እሳቸው ዱላውን ትተው ያቆማሉ፣ ማለት መሳቅ ይጀምራሉ። እስጢፋኖስ መስዋዕቱ ልትሆን ነው፣ ሰማዕቱ እስጢፋኖስ ልትሆን ነው ብለው ይቀልዱበታል። እና እሱ በዛው እያከረረ መጣ በእምነቱ። እኔ ደግሞ ምንም የዛ ነገር አይመስለኝም። በዚህ መሀል ግን ህይወቴ ባዶ እየሆነ ወደ ጉርምስናውም እየመጣው ስመጣ በሙዚቃ በጫት በእንደዚህ ነገሮች ደስታን ለማግኘት መሞከር ጀመርኩ። እግዚአብሔርን ከህይወቴ ስላወጣሁት ያን ባዶ ነገር ለመሙላት ብዙ ነገር ማድረግ ጀመርኩ። እና ትምህርት ቤት ሄዳለሁ እያልኩኝ እኔ ሻይ ቤት ሙዚቃ ስሰማ ነው የምቆየው። ለጥናት ተብሎ ተፈቅዶልናል ጫት መቃም። ገጠራ ትንሽ ከከተማ ወጣ ባለች ዲላ ነበር ያደግኩት እና ጫትም እቅም ነበር እና ሻይ ቤትም እየሄድኩ እቅማለሁ። እና ትምህርቱንም ተውኩት። የበለጠ ህይወቴ ባዶ እየሆነ ትርጉም እያጣሁ መጣሁ። ግን አድሚት ባላደርግም ማለት ነው። በዚህ መሀል ይሄ አጎቴ አንድ ኮንፈረንስ አለ አንድ ቦታ ለምን አንሄድም አለኝ። የምንድን ነው ኮንፈረንስ? መንፈሳዊ ኮንፈረንስ የሚለውን ቃል መጀመሪያ ስሰማ ነው። እና ምንድን ነው እሱ? እዛ ፕሮግራም መንፈሳዊ ፕሮግራም የት አለ? እግዚአብሔር እሱን አሳየኝና ነው የምሄደው። እግዚአብሔር የት አለና ነው የምሄደው አልኩት። ቆይ ወለኝ እዛ የምንሄድበት ቦታ ይነግሩሃል ስለ እግዚአብሔር ሲለኝ፣ እሺ እንደዛ ከሆነ ሄዳለሁ አልኩና እንግዲህ ከአንድ ሶስት ሳምንት በኋላ ነው ወደ ሆነ ገጠር ይዞኝ ሄደ። እኔ ይነግሩሃል ሲለኝ የምጠብቀው የተማሩ ሰዎች፣ ሳይንቲስቶች፣ ፈረንጆች ተሰብስበው በሆነ የሩቁን አቅርቦ በሚያሳይ መሳሪያ የእግዚአብሔር እዛች ፕላኔት ላይ ተደብቋል አንተ ስላልተማርክ ነው እንጂ ብለው ያሳዩኛል ብዬ በእርግጥ ነው ጠብቂያል እግዚአብሔርን በአይኔ ለማየት። ስለዚህ ወደዛ ሄድኩኝ። በቃ በጣም የተማሩ ሰዎች እግዚአብሔርን ያሳዩኛል ብዬ ወደዛ ፕሮግራም ሄድኩኝ። ሲሄድ ገጠር ነው የወሰደኝ እና የገጠር ሰዎች ናቸው። በጣም ተበሳጨው ሲኖ እንደሚያመጣኝ ለእኔ እግዚአብሔርን የሚያሳዩ ሰዎች እነዚህ ናቸው እንዴት ያታልለኛል ብዬ ውስጤ በጣም ተቆጣ።
ይሄ እንግዲህ የዛሬ 35 አመት ነው የሆነው ወደ ጌታ የመጣው ትግራይ እንግዲህ በ1970 ዓመተ ምህረት ነው እና ሄድኩኝ ሰሄድ ትንሽ አነስተኛ ቤት ነው በሳር እንትን የተሰራ የጸሎት ቤት ነው ከገጠር ከተማ ጥቂት ሰዎች አሉ ብዙዎች የገጠር ሰዎች ናቸው በሁለት ቋንቋ ነው ፕሮግራሙ የሚካሄደው እና መጀመሪያ ጥያቄ ተፈጥሮብኛል ስገባም እግዚአብሔር እንደተታለልኩ ቁጥር የተበሳጨቻለሁ ነገር ግን ከውጪ ገና ሰዎች ሲገናኙ ተቃቅፈው ሰላም ይባባላሉ ተቃቅፈው በጣም ፊታቸው ላይ ደግሞ የሚያበራ ነገር አለና ልጅ ሰዎች ደስታ አላቸው ማለት ነው እነት ይዋደዳሉ ፍቅር አላቸው ውስጥታቸው ነው ጥያቄ ገና ከውጪ ፕሮግራም ውስጥ አልገባ መፈጠር ጀመረ ደስታ አላቸው ሰላም አላቸው ማለት ነው እነታቸው ነው እንዴ ይዋደዳሉ ማለት ነው እያልኩ እየጠየቅኩ ወደ ፕሮግራሙ ገባው አንድም ፈረንጅ የለም የተማረ ሰው እንኳን የሚባል የለም ሁሉም አዳይነት ሰው ነው በሁለት ቋንቋ በአማርኛና በሲዳመኛ ቋንቋ ነው ፕሮግራሙ ይካሄድ ነበርው እና መዝሙሩም ስብከቱም ይተረጎማል መዝሙር በሁለቱም ቋንቋ ይዘመራል እኔ ሁለቱንም ቋንቋ እችላለሁ እና በዛ ፕሮግራም ላይ እንግዲህ ዳግም የመወለድ ተአምራት የሚባለው በህይወት የተፈጸመ ማለት እግዚአብሔር ላይ ነው የሄድኩት አየሁት እግዚአብሔርን በስጋ አይኔ አይደለም ያየሁት እና ያ በጣም አስደናቂ በህይወቴ በጣም መገረምበት ነገር ነው እና ምንም እንዲበል ያለኝ የለም እንደዚህ ሁን ያለኝ የለም ፕሮግራሙን ተካፈልኩ ሁለንተናዬ ተለወጠ አሜን ማለት እግዚአብሔር ይመስገን መጣለ መግለጥ ያስቸግረኛል ያንና ያ ጨለማ ያ ጥያቄ ያ እንትብየት እንደገባ ላቅም ውስጤ በደስታ ታጨቀ አሜን እና ከዛ ፕሮግራም ስንወጣ የመጀመሪያ ፕሮግራም ነው ማለት ደስታ የሚያፈነዳ ቢሆን ፈነዳ ነበር በጣም ነው ደስ ያለኝ መሬት መርገጥ በቃ መንሳፈፍ እስኪ መስለኝ ድረስ በጌታ ደስታ ተሞላው እና ወደ እንትን ስንሄድ ዋናው ተናጋሪ እኔ ስለ ጌታ ማለት ነው በአንድ ቀን ስብከትና እስካሁን ይገርመኛል በልጅነቷ ጥበብ ሰጥቷታል ይላሉ የማያቁ እኔ መጀመሪያ ተለዋጭ መሆኔና ጌታን ረጅም ጊዜ ማቀው ነው መሰለኝ ለረጅም ጊዜ ነው በእንዲህ አይነት ሁኔታ ነው ወደ ጌታ የመጣውትና በጣም ደስተኛ ሆም ከዛ በኋላ ማለት ሁሉንም ነገር በቃ መጸለይ ብቻ ቃሉን ማንበብ ብቻ ፕሮግራም መካፈል ብቻ ነው እንጂ ምንም አንፈልግም አልኩ እንግዲህ ከ9ኛ ወደ 10ኛ አልፌ ነው ያቆምኩት ትምርቴን እዛን ጊዜ ረብሻ ነበር ትምርት ቤቶች ይረበሹ ነበር በደርግን በመቃወም ረብሻ ተማሪዎች እንትን ስለሚያረጉ ረብሻ ነበርና በዛ ረብሻ ትምርት ቤቱም ዝግ ነበር ስለዚህ ተመለሰ ግባ ሲሉ እኔ አልማርም አልኩ እናቴ ጮኮም ይባል አገር እዛው ዲላ አጠገብ ነው ነበርች እዛ እናቴ ጋር ሄጄ የገጠር ከተማ ነች አሁን እየሰፈረ ያደገ መጥቷል በቃ እኔ ትምርትም አልፈልግም እንዲህ አይነት ደስታ የሚሰጥ ከሆነ የምን ትምርት ነው አልማርም እኔ ጌታን ብቻ ነው ማምልከው ኮንፈረንስ ካፈላለሁ ፕሮግራም ካፈላለሁ የትም አልሄድም አልኩ ደስታዬንም ይወስድብኝ መሰለኝ ሰው ስለምንም ነገር ከጌታ ውጪ ስለ ትምርት ሰው ሲናገር ያበሳጨኛል ስለ ኑሮ ሲናገር ዓለማዊነት ነው ስጋዊነት ነው ላለው እና በቃ ከጌታ ጋራ በእንዲህ አይነት ሁኔታ ተናልኩኝ ውስጤ በደስታ ተሞላ ሰላም በውስጤ ፈሰሰ ቁጭ ብዬ ቃሉን ማንበብ ነው ከዛ ፕሮግራም ሄዳለሁ ጮኮ ባሉ አቤተ ክርስቲያናት ካፈላለሁ እንዲህ ያልኩኝ የመጀመሪያ ህይወቴን በእንዲህ አይነት አሳለፍኩና በጣም በጌታ ደስ ይለኝ ነበር ከዛ በኋላ አንድ አመት ከቆየው በኋላ 71 አሁን መማር አለብህ አሉኝ ወገኖች መማር ይኖርብሃል ተምሮ ጌታ ማገልገል ይችላል መማር አለብህ የሚል ጫና መጣ እና አሰብኩኝ ተምረኩ ታገለግለዋለህ ትማር ይበለጠ ስለዚህ ሲሉኝ እሺ ብዬ በ72 አመት ምረት 10ኛ ክፍል ትምርቴን ቀጠልኩ ማለት ነው እና የሚገርም ነገር ሆነ ትምርት ቤት ስገባ ምንድነው የሆነው እንግዲህ ነገርሻለሁ ነው ድሮ ትምርቱንም አልከታተለው ወትምርቱም ኢንተረስት የለኝም ተንጠላጥዬ ነው ክፍልም ማልፈው አሁን ጌታን አገኝቼ ክፍል ስገባ አምሮዬ ለካ ብርሃን ሞልቶታል አላቅም ምን እንደሆነና አስተማሪው ሲያስተምር ቤት ቀለም ትምርት መማር ሳይሆን የሆነ የሚያስደስት ነገር ኢንጆይ ያደረኩ ነው ትምርቴን መማር አንዳንዴ አስተማሪው የሚናገረው ነገር ሁሉ ቀድቀድም የማቁሉ እየመሰለኝ በጣም እና ትምርቱን በጣም ጥሩ አድርጌ ተምቴ መከታተል ጀመርኩኝ እና ሚገርም ነገር አለ በመጀመሪያው ሴሚስተር 10ኛ ክፍል
ውጤት ሲመጣ አንደኛ ነው የወጣሁት። ይሄንን ምናገረው ማለት እኔ አንደኛ የሚወጡ ሰዎች የተለዩ ሰዎች ነበር የሚመስሉ እንጂ ሰው ምክንያቱም ተንጠላጥዬ ነው ማልፈው። ከዛ በኋላ በጣም ይገርማቸው ነበር ይሄ ጴንጤ በኦክሲጅን ሰቀለን ይሉ ነበር። እና በጌታ ያለኝ ነገር አሁን የሚጠጣ ትንሽ ጊዜ ነው ማጠናው ያው ገጠር ነው በኩራስስ ነው ማጠናው ግን ልቤ ስለበራ አስተማሪው የሚያስተምር ሲገባኝ በጥሩ አይነት ሁኔታ ያው ትምርቴን መከታተል ጀመርኩ። በዚሁ መካከል መናገር መፈልገው በእንደዚህ አይነት ጅነት ህይወቴ ውስጥ ያው በድሮ ዘማሪያን ብዙ ህይወቴ ተሰርቷል ተቀርጿል በድሮ መዝሙሮች ማለት ነው። የኛ ጊዜ መዝሙር ብርቅ ነበር እንዳሁን ብዙ በየንትኑ አይገኝም። ቴፕም ብርቃችን ነበር ዛ በነበርንበት ቦታ ኤሌክትሪክም የለም ኮንፈረንስ ላይ ነው የሚቀዳው እና መዝሙርና በጣም የዛን ጊዜ እኔ ሰማቸው ነበር መዝሙሮች የነ ሸዋዬ ዳምጤ የነ ተስፋዬ ጋቢሶ የነ ደረጀ ከበደ የነ ታምራት ኃይሌ እነዚህ መዝሙሮች ናቸው። እና የድሮ ኳየሮች ብሮጌል ኤ ኳየር የጅማ ኳየር እና ከእግዚአብሔር ቃል ቀጥሎ ህይወቴ በጣም የታነጸውና የተሰራው በዝማሬ ነው በዝማሬ በጣም እና መዝሙሮችን በጣም ሰማ ነበር በመዝሙሮች በጣም ታነጽ ነበር በመዝሙሮች ትምርት አገኝ ነበር ማለት መንፈሳዊ ትምርት አገኝ ነበር አላካ እንዲህም አይደረጋል አላካ ለጌታ አላካ እንዲህም ይኮናል ያቱም መዝሙሮቹ ኮሚትመንት ያለ ዝማሬዎች ናቸው እንዲህ ለጌታ እንሆን እንዲናደርግ እንዲንክፈል ይዛን ግስደትም ስለነበረና ጥሩ ጥሩም ነገር አላቸውና እነዚህ መዝሙሮች በህይወቴ በጣም ትልቅ ስራ ሰርተዋል ያስባለሁ። ከዛ በኋላ ያው ሃይ ስኩል ትምርቴን ጨረስኩኝ ወደ ዩኒቨርሲቲ ገባሁ። እና ዩኒቨርሲቲም ገብቼ ያው ጥሩ ተማሪ ነው የሆንኩት እና በመንፈሳዊ ህይወቴ ብዙ አክቲቭ አልነበርኩም በጌታ እንትን ባለልም ትምርቱ ላይ ነው እንግዳም አትሞስፌር ነበር እዚህ ነበርውና ብዙ አክቲቭ አልነበርኩኝም። ኤኒዌይስ እና ትምርቴን ከጨረስኩ በኋላ ማለት በሰባ 8 ትምርቴን ጨረስኩ 79 ወደ ስራ ዓለም ገባሁ። እና ወደ ስራ ዓለም ከገባሁ በኋላ ነው አሁን እንደገና ህይወቴ መከታተል ጀመረ። በዚህ 79 እና 80 አመት ህይወቴ እንደገና መከታተል ጀመረ። የጌታ ነገር በውስጤ እንትን ያለ መጣ በጣም የተከታተለ መጣና ከዛ በኋላ ሳላውቀው ነው ወደ አገልግሎት የሚገባሁት ወደ አገልግሎት የገባሁት ሳላውቀው ነውና እኔ በአገልግሎት ከ80 በ80ዎቹ በአንደርግራውንድ እንደዚህ ነበር ማገለግለው ኋላ ቸርች ሲከፈት እንደዚሁ የማገልገል ጀመርኩኝ። ወደ አገልግሎት እኔ የገባሁትና የመዘምራ ካሴቴንም ያሳተምኩት በ85 አመተ ምህረት ነው የዘላለም ሽማይ የሚል ርዕስ እና ወደ ዝማሬ አገልግሎት እንግዲህ እንደዚህ ያልኩ ነው የገባሁት። ኦኬ ትምርቴን እንደጨረስኩኝ ሳይንስ እና ቴክኖሎጂ ኮሚሽን የሚባል መስሪያ ቤት ነው የሰራሁትና እዛ 10 አመት ተኩል አካባቢ ቆየሁኝ። ከዛ በኋላ ክርስቲያናዊ የሆነ መንግስታዊ ያልሆነ ድርጅት ውስጥ ገባሁ። ኦኬ በመንፈሳዊ ዘርፍ ለማገልገል እዛ ገብቼ ወደ 4 አመት ከ4 ወር አገለገልኩ። በጣም ወደው ነበር ስራዬን መንፈሳዊ ስራ ላይ ነው እንትነመለው እንደ ፓስተር እንደ ማለት ነው እና በጣም ወደው ነበርና በዚህ መሃል ግን ውስጤ ይሄ የጥሪ ነገር መጣ ማለት ነው። አሁን ጌታ እንደሚፈልገኝ በተለያየ መንገድ በውስጤ የሞላ መጣ እና እኔ ወደ ጌታ እንደመጣሁ ነው በቃ እኔ ስራም አልፈልግ ምንም አልፈልግ ማገልገል ምን እንደሆነ አላቀም ሁሉ ጊዜ መስጠት እንደው ባላቀም በቃ እኔ ሁሉ ጊዜ በጌታ ቤት ብቻ ዝም ብዬ ፕሮግራም እየተካከለ እየጸለይኩ ቻኖራሉ ያልኩት የዛን ጊዜ ነው። እና አሁን ወደ ትዳር ዓለም መጥቻለሁ በ85 ዓመተ ምህረት ኦኬ እና ወደ ልጆች አሉኝ ደሞዝ ጥሩ ይከፈለኛል ሬላቲቭሊ በዛ ባለውበት እንትና ኑሮዬን አደላድዬ እንትን ባልኩበት ሰዓት ነው ይሄ ነገር የመጣው አሁን የጥሪው የመጣውና ውስጤ ይሞላል በጣም ማለት ያ ቦታ እንዳበቃ ይሄ ስራ እንዳበቃ ነው ውስጤ የሚሰማኝና ነገር ግን ምንድነው ማደርገው
የሚለው ነገር ለኔ ግልጽ አልነበረም ማለት እንደምወጣ በጣም ግልጽ ነው ከዛ መጸለይ ጀመርኩኝ እና ደግሞም ድፍረትም አጣሁ እኔ ከዚህ በፊት ሰዎች ለጌታ ስራ ወጡ ስራቸውን ትተው ሲባል እንዴ ምን ሊበሉ ምን ሊጠጡ ምናምን ላሉ እና ባካቹ ተው ጌታ ነው የሚያኖራቸው እንዴ ምን ከሰማይ ምን ያወርዳል እንዴ እንዴት ነው እንዴ የምትሉት እላለሁ እና እኔ ጌታ እንደዚህ እንደማይለኝም አቃለሁ አይለኝም ምናምን ብዬ ነበር መጣብቀው አሁን ሲመጣ በጣም እንትኖነና እንዴት ነው ምንድነው ማደርገው የሚለው ነገር ውስጤ መጣው ያንዴም ጀምሮ ይሄ በእኔ ድሮ ጀምሮ ወደ ጌታ ዘመጣው ነግረሻለሁ መዝሙር መዘመር ሲጀምር ያሳየኝ ሰው ይለ እንዴት ነው የሚዘመረው መዝሙር እንዴት ነው የሚጻፈው አነኔ መዝሙር ሲመጣ በኢየሱስ ስም የሚገሰጸው መዝሙር ለኔ አይደለም ለተወሰኑ ሰዎች የሚሰጠ ነው የሚል እንትን ስላለኝ እና በታረለ በዚህ ነገር እና አሁን ስመጣ በዛ ዙሪያ ላይ አምልኮ ዙሪያ ላይ ብዙ ማቀው ነገር ባይኖርም ከዛ በኋላ ነው ግን ውስጤ በቃ ይሄ የመጻፍ ነገር ስላለኝ ተናደርጋለሁ በቃ አሁንም ለማጥራት ጊዜ መውሰድ በጸለይ ጀመርኩ ምን እንዳደርግ ነው ጌታዬ የምትወደው እኔ ውስጤ እየተቀጣጠለ የመጣው በዚህ አምልኮና በዝማሬ ያለው ነገር ምንድነው ታዲያ ማደርገው ያሰብኩኝና ኖርማሊ ሰው ሙሉ ጊዜውን ሲሰጥ በቸርች ነው እንትን የሚለው እና የኔ ደግሞ እንደዛ አልነበረም አሁን ሰው ትንሽ ጥያቄ ይፈጠርባቸዋል እና እኔ ውስጥ ያለው ይሄ ሸክም ነው ነጥሬ ውስጤ ምንድነው ማደርገው በየሳስብ ይሄ የቆጸለ ቁጥር ውስጤ የሞላ ያለውና የታየኝ የፈረሰ ቁጥር በአምልኮ አገልግሎት ዙሪያ በዝማሬ አገልግሎት ዙሪያ አሜን ያለው ነው እና በቃ በዚህ ዙሪያ ላይ አስተምራለሁ እጽፋለሁ ተናረጋለሁ በሚል ነው እሺ ብዬ እንግዲህ ከተወሰነት በኋላ ሙሉ ጊዜ እየሰጣሁት ሙሉ ጊዜ ከመስጠቴ በፊት አንድ የሚገርም ነገር ልናገር አንድ የእግዚአብሔር ሰው ከአርባ ምንጭ መጣ እግዚአብሔር ልቆት ማለት ነው እና እኔ አይቻው አላቅም እዛም ሰራበት መስሪያ ቤት መግባትም ከባድ ነው ያው አስፈቅዶ ብቻ አስገቡት እኔ ጋ ያው እና እግዚአብሔር ልቆይ ነው መጣሁት አለኝ ቢሮ መጥቶ ምንድነው ያለ እግዚአብሔር እፈልጋለሁ ጊዜው ነው አሁን ይልሃል አለኝ አሁን እግዚአብሔርን እንዳገኘው ያህል እንትም አለ እንዴ እኔኮ ጥሩ ነው እሱ እኔኮ ልጆች አለኝ እኔኮ ትዳር አለኝ ምንድነው መሆነው ብዬ ያ እንትናልኩት ስለው አና ወንድሜ ገዛኛል በጣም የተማረ ሰው አይደለም የገጠር ሰው ነው እና ልጆች እኮ አንተ ጋር ሳይመጡ በፊት እግዚአብሔር ዘንድ ነበሩ ልጆች እኔ ሰጠህ እኮ እሱ ነው እግዚአብሔር ነው ልጆች አባት አለ ደግሞ አለ ደግሞ አብርሃም ልጁን ይስሐቅን ይዞ ወደ ተራራ ሲወጣ እግዚአብሔር ደግሞ በጎን ይዞ ከሰማይ ወርዷል አሜን አሜን እና አንተ ከዛ በኋላ እሺ ጥሩ ነው ብዬ እሱን ትልቅ ያሰናበትኩና የዛ መስራበት መስሪያ ቤት ውስጥ የፐርሶኔል ኃላፊ ወዳጄ ነው እና ከብቺ ምን ትኮኒቆ በጣም ግራ ነው ይገባኝ ምናምን ብዬ ነገርኩት እንደዚህ ነው እና ዲሞቶ አንዱ እንደዚህ ያለኝ ታዲያ አንተስ የምትናገረው አይደለም እንዴ ግን እስቲ ምንድን ነው ያደርገው አሁን ጭንቅ ላይ ነበር የነበርኩት እና ከዛ እሱ ለካ አይ ጸልይና ጥንበል ብሎ እቤቱ ለካ ይሄን ያሰበ ሄዶ ሲተኛ ለሊት እሱ ደግሞ ህልም ያያል አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ ምስጋናህም በሰማዮች ላይ ከፍ አለ ገነነ ለሊትም ለሊት ታላቅነትህ
ፕሮግራማችን ተከታታዮች የዛሬውን ፕሮግራማችንን በዚህ ላይ እናበቃለን። ሳምንት ደግሞ የዚህ ፕሮግራም ተከታታዮች ከፈልዘንላችሁን ቀርባለን። ሰላም ለስክሪን ተከታታዮች።